በመሃል አዲስ አበባ የራይድ ሹፌሩን ጭካኔ በተሞላበት ሁኔታ ገድለው መኪናውን ይዘው ተሰውረዋል ፖሊስ ወንጀለኞቹን እየፈለገ ሲሆን ቤተሰብ መሪር ሀዘን ላይ ወድቋል ሰላም ወደ አዲስ ዴሊ ቤተሰቦች ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን በቅድሚያ ግን ዋና ዋና ርዕሶቹን እንንግራችሁ በአዲስ አበባ የራይድ ሹፌርን ገድለው ጥለውታል ቤተሰብ ከባድ ሀዘን ውስጥ ይገኛል ይህንን በተመለከተ ከቤተሰብ እንዲሁም ከፖሊስ የተገኘውን መረጃ እናጋራችኋለን በትግራይ ሰላማዊ ሰልፍ የወጡ የመቀሌ ዩኒቨርሲቲ ተማሪዎች በፖሊስ ተደብድበው መታሰራቸውን ከስፍሮ የደረሰን መረጃ ያመለክታል ሙሉ መረጃውን ታዳምጣላችሁ። የአዲስ አበባ ከተማ አስተዳደርን በፍርድ ቤት ከሶም ሲከራከር የነበረው ጠበቃ መታሰሩንም ሰምተናል። የከተማውን አስተዳደር የከሰሰው ጠበቃ ማንነው ነው? የከሰሰበት ምክንያትስ ምንድነው? የሚለውንም እንነግራችኋለን። የኢትዮጵያና የሶማሊያ ጸብ እየተካረረ መጥቷል። ሶማሊያ የኢትዮጵያ አምባሳደርን ከሀገሯ እንዲወጡም ማስጠንቀቂያ አውጥታለች። በላ በኩል ሶማሊላንድ እና ፑንትላንድ ከኢትዮጵያ ጎንም ተሰልፈዋል። እነዚህና ሌሎችንም መረጃዎች ለመከታተል እስከ ረሻው አብራችሁ እንድትቆዩ የአክብሮት ግብዣችን ነው በየጊዜው አዳዲስና ትኩስ መረጃዎች እንዲደርሳችሁ የላይክ ምልክቷን በመጫንና ሰብስክራይብ በማድረግም ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃ እናልፋለን ወጣት ሶፎኒያስ አስራት የሚባል የራይድ ሹፌር ማክሰኞ መጋቢት 24 ቀን 2016 ዓ.ም ከሌሊቱ 8 ሰዓት ገደማም ሰዎችን አሳፍሮ እንደወጣ አለመመለሱን በመጨረሻም ሹፌሩን ገድለው ተሽከርካሪውን ይዘው እንደተሰወሩም ገዳዮቹም እስካሁን እንዳልተያዙም በዚህም ሙሉ ቤተሰቡ መድራር ሀዘን ውስጥ መሆናቸውን የሟች ቤተሰቦች ገልጸዋል የሟች ቤተሰብ በሰጡት ቃልም ክላፍቶ ነበር መነሻውን ያደረገው ልዩ ስሙ መስቀለኝ የሚባለው አካባቢ ናሆም ሆቴል የሚባል አለም ከዚያ ነበር ሶስቱንም ተሳፋሪዎች ማክሰኞ ሌሊት ስምንት ሰዓት አካባቢ ያሳፈራቸው መዳረሻቸውን ቦሌ ሚካኤል ብለው ነበር መሳፈር የፈለጉት ብለዋል ትንሽ ወረድ እንዳለ ከኔ ጋር ተገናኝተናል አብረን የምንሰራበት ቦታ ነው ሶስት ሰዎች እንዳሳፈረ አይቻለው ያሉት የሟች ቤተሰብና የአይነማኝ ሶፊ ወዴት ነስለው መጣሁ ቦሌ ሚካኤል አድርሻቸው ልምጣ አለኝ በቃ ደርሰና ስራ የለም እንገናኛለን ተባባልን በዛው እንደወጣ አልተመለሰም ሲሉም ጉዳዩን አስረድተዋል ክሎም ጠዋት ላይ ለአፍቶ ፖሊስ ጣቢያ ሲያመለክቱም የቃሊቲ ፖሊስ ጣቢያ እንዲጠይቁ እንደነገሯቸው ቃሊቲ ፖሊስ ጣቢያ ሲጠይቁ ፖሊስ ስለተፈላጊው ሰው ሙሉ መለያም መረጃ ከጠየቃቸው በኋላ እንግዲህ ጠንከረበሉ ኤቴሙን አግኝተናል አሁን ያለው ጳውሎስ ሆስፒታል ነው አዲስ አበባ ፖሊሲ ሄዳችሁ ቃል ሰጥታችሁ ትወስዳላችሁ ብለው መገደሉን እንዳረዷቸውም ተናግረዋል ማሰልጠኛ ተሻግሮ ወደ አቦ ቤተክርስቲያን በሚወስደው መንገድ ዳር ላይ ነው ሞቱ የተገኘው ፖሊሶች አስክሬኑን ያነሱት ጠዋት 12 ሰዓት ላይ ነው ከጠበቃ ስር የሚመለሱ አንድ አባት ናቸው በወደቀበት አግኝተውት ጥቆማ አድርገው ፖሊስ የሄደው ሲሉም ተናግረዋል በለበሰው ሹራብ የኮፍያ ገመድ አንቀውን የገደሉት ተሽከርካሪውን ይዘው ተሰውረዋል ያሉት የሟዋች ቤተሰብ ማንም ጋር እንዳልነበረው ገልጸው ሙሉ ቤተሰቡ ሀዘን ላይ እንደሆነም ቢያንስ ገዳዮቹ እንዲያዙ ፖሊስ እርብርብ እንዲያደርግም ጠይቀዋል የአዲስ አበባ ፖሊስ በጉዳዩ ላይ መረጃ እየተሰበሰበ እንዳለ የገለጸም ሲሆን የተፈጸመው ማክሰኞ ሌት 8 ሰዓት ሳይሆን ረቡ ለሐሙስ አጥቢያ 8 ሰዓት ላይ ነው ወንጀሉ የተፈጸመው የሚል መረጃ እንዳለም ገልጿል ተጠርጣሪዎቹን በቁጥጥር ስር ለመዋልም የተለያዩ ስራዎች እየሰራን እንገኛለን ሲልም የአዲስ አበባ ፖሊስ ኮሚሽን ገልጿል ሰልፍ የወጡ የመቀሌ ዩኒቨርሲቲ ተማሪዎች በፖሊስ ድብደባና እስራት እስራ ተፈጽሞባቸዋል ተማሪዎቹ የተራዘመ የመመረቂያ ጊዜን በመቃወም ሰልፍ የወጡ ሲሆን የትግራይ ጸጥታ ኃይሎች ከፍተኛ ድብደባናም ና እንግልት እንደፈጽሙባቸውም ተናግረዋል አስር ተማሪዎች ደግሞ መታሰራቸው ታውቋል እንደ ተማሪዎቹ ገለጻ በፖሊስ የኃይል እርምጃ አካላዊ ጉዳት የደረሰባቸው ዛሬ ረፋድ አራት ሰዓት ከመቀሌ ዩኒቨርሲቲ አሪ ግቢ ተነስተው ያሏቸውን ቅሬታዎች ለማሰማት ወደ መቀለ ከተማ ጎዳና ዎች ሰላማዊ ሰልፍ ባደረጉበት ወቅት ነው ተማሪዎቹ ሰላማዊ ሰልፍ ለማድረግ የተገደዱት በተለያዩ ችግሮች ለአመታት ትምህርታቸው ሲስተጓጎል ቆይቶም ዘንድሮ ለመመረቅ እየተጠባበቁ የነበረ ቢሆንም ዩኒቨርስቲው ሌላ ተጨማሪ አመት መማር እንደሚጠበቅባቸው ከገለጸላቸው በኋላ ነው ከሰላማዊ ሰልፉ በኋላ ግን ለዩኒቨርስቲው በተደጋጋሚም ቅሬታ ማቅረባቸውንና ከዩኒቨርስቲው ምላሽ አለማግኘታቸውንም ገልጸዋል በሰላማዊ ሰልፉ በመቶዎች የሚቆጠሩ ተማሪዎች የተሳተፉ ሲሆን ሰላማዊ ሰልፍ እያደረጉ በነበሩበት ወቅትም ጥይት በመተኮስ በድብደባ በአፈሳ ፖሊስ ሰልፉን በኃይል መበተኑን ተማሪዎቹ አስረድተዋል እናት ፓርቲ የአዲስ አበባ ከተማ አስተዳደር በከተማዋ ነዋሪዎች ላይ በጣለው የጣሪያና የግድግዳ ግብር ላይ በፍርድ ቤት ለመሰረተው ክስ የህግ አማካሪውና ጠበቃው የሆኑትን አለልኝ ምረቱን የመንግስት ጸጥታ ኃይሎች ባለፈው ሳምንት ማክሰኞ እንዳሰሯቸው አስታውቋል እስሩ አግባብነት የሌለው መሆኑን ገልጾ የኮነነው ፓርቲ ጠበቃ አለልኝ ከእስር እንዲፈቱም ጠይቋል አለልኝ የታሰሩት የፌዴራሉ ከፍተኛ ፍርድ ቤት ፓርቲው በከተማዋ አስተዳደር የግብር ውሳኔ ላይ ባቀረበው የ እግድ ጥያቄ ላይ ብይን ለመስጠት ችሎት ከሚቀመጡበት አንድ ቀን ቀደም ብሎ እንደሆነም ፓርቲው ጠቅሷል። የአማራ ክልላዊ መንግስት የፋኖ ቡድን ትላንት በምዕራብ ጎጃም ዞን ፍኖተ ሰላም ከተማ ዳሞት መሰናዶ ቁጥር 1 ትምህርት ቤት ላይ ቦምብ አስጥለው በ25 ተማሪዎች ላይ ጉዳት እንዲደርስ አድርገዋል በማለት ከሷል አራት ተማሪዎች በቦምቡ ፍንዳታ ከፍተኛ ጉዳት እንደደረሰባቸውና ሁለቱ ለከፍተኛ ህክምና ወደ ባህር ዳር እንደተላኩም የአማራ ክልል መንግስት ገልጿል ቦምቡን በማፈንዳት የጠረጠረው ተማሪ በፍንዳታው ቆስሎ በቁጥጥር ስር መዋሉን ፖሊስ የገለጸ ሲሆን የአማራ ክልል መንግስት መሰል ውንጀላ ያቀረበ ቢሆንም ይዘግባ እስከጠናቀረበት ጊዜ ድረስ ከፋኖ ኃይል አመራሮች ስለቀረበው ውንጀላ የተሰጠ ምላሽ የለም የሶማሊያ መንግስት ኢትዮጵያ ከሶማሊላንድ ጋር ያደረገችውን የመግባቢያ ስምምነት ምክንያት በማድረግ ና በውስጥ ጉዳይ ጣልቃ እየገባች ነው በማለት ሞቃዲሾ ያሉት የኢትዮጵያ አምባሳደር በሰበለ ሰዓታት ውስጥ ከሀገሪቱ ለቀው እንዲወጡ አዟል ከዚህ ባለፈ ግን በሶማሊላንድ ሃርጊሳ ና በፑንትላንድ ጋሮዌ የሚገኙት የኢትዮጵያ ቆንጽላት ጽፈት ቤቶች በሰባት ቀናት እንዲዘጉ አስጠንቅቋል የኢትዮጵያ ዲፕሎማቶችም በአንድ ሳምንት ውስጥ ሀገር ለቀው እንዲወጡ አዟል ካልሆነም ወደ ሌላ እርምጃ እገባለሁ ብሏል Thank mm -hmm. you. ለዚህ ማስጠንቀቂያ ፑንትላንድ እና ምላሽ የሰጡ ሲሆን የሶማሊያ ፌዴራል መንግስትን ማስጠንቀቂያም ውድቅ አድርገዋል የሶማሌላንድ የውጭ ጉዳይ ምክትል ሚኒስትር አምባሳደር ሩዳ ጃማ የቀን ህልምነው ምንም የማይረባ ነው እኛን አያሳስበንም ሲሉ ማስጠንቀቂያውን አጣጥለዋል የሶማሊያ መንግስት ስልጣኑ በቪላ ሶማሊያ ና በሞቃዲሾ ዘሬን ቤዝ የተወሰነ መሆኑን በመግለጽም በውስጥ ጉዳይ ላይ ቢያተኩር ነው የሚሻለው ከአቅሙ በላይ በሆነ ጉዳይ ጊዜ ማባከኑን ማቆም አለበት ብለዋል ፑንትላንድ የማስታወቂያ ሚኒስትር በበኩላቸውም የሶማሊያ ፌዴራል መንግስት በፑንትላንድ የሚገኘውን የኢትዮጵያ ቁንጽላ ጽፈት ቤት የመዝጋት አንዳችም ስልጣን የለውም ብለዋል ወድ አዲስ ዴሌ ቤተሰቦች ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር በየቀኑ አዳዲስና ተኩስ መረጃዎችን ለማግኘት ቻናላችንን ሰብስክራይብ ማድረግ እንዳትረሱ ይህንንም ቪዲዮ ላይክ እንድታደርጉ እየጋበዝን በያላችሁበት ሰላም ጤናና በረከት እንዲበዛላችሁ እንመኛለን